የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? ይህ በዋሽንግተን ዲሲ ከሚገኘው ከኢትዮጵያን ሰባተኛ ቀን አድቬንቲስት ቤተክርስቲያን የሚተላለፍላችሁ ሳምንታዊ የመጽሐፍ ቅዱስ ውይይት ጥናት ፕሮግራማችን ነው። በዛሬው ዕለት ውይይታችን በሚቀጥሉት ሶስት ለሶስት ወራት ለማጥናት የምንጀምረውን የዘፍጥረትን መጽሐፍ ጥናት የመጀመሪያ ክፍሉን ይዘንላችሁ እንቀርባለን። ምንም እንኳን አብዛኞቻችሁ በዘፍጥረት መጽሐፍ ውስጥ ያሉትን ታሪኮች ስለ አዳምና ሔዋን፣ ስለ ቃየንና አቤል፣ ስለ ፍጥረት ውሃ፣ ስለ ጥፋት ውሃ፣ ስለ ያዕቆብና ራሄል፣ ስለ ዮሴፍና ወዘተ የመሳሰሉትን ታሪኮች ጠንቅቀን ብናውቅ የዘፍጥረት መጽሐፍ ግን ከታሪኮቹ አልፎ ለዘመናችን አንገብጋቢ ጥያቄዎች መልስ ሆኖ እናገኘዋለን። የዘፍጥረት መጽሐፍ በጣም አስፈላጊ ሆኖ ከሚገኝበት ምክንያቶች አንዱና ዋነኛው የሰዎችን ማንነት እንድንረዳበት በተለይም ሰዎች እንደው በአጋጣሚ እና በተፈጥሮ ዝግመት ለውጥ የመጣነን ለሚለው አመለካከትና እምነት ግልጽና የማያጠራጥረው እምነት እውነት ያለውን እኛ ሆን ተብለን ወይም ታስበን ታቅደን እና ያለምንም እንከን በእግዚአብሔር አምሳል ፍጹም ንጹህ በሆነ ዓለም ውስጥ መፈጠራችንን ያሳየናል። ከዛም አልፎ አሁን ለማችን እና ፍጹምና ንጹህ ሆና እንዳልቀረች ለምን ክፋት፣ ጥፋት፣ ውድቀት፣ ስቃይ የነገሰባት ዓለም እንደሆነች ምክንያቱ ምን እንደሆነ ይህ መጽሐፍ ያሳየናል። በዛም ግን አያቆምም። ይህ መጽሐፍ ምንም እንኳን ይህ ዓለም ሊሰጠን የሚችለው ነገር ስቃይና ሞት ብቻ ቢሆንም የእግዚአብሔር የመዳን ቃል ኪዳን ደግሞ ያጽናናናል። በዚሁ መጽሐፍ ውስጥ ይህ መጽሐፍ ከምናነባቸውና በመጪው ሶስት ወር ከምንነጋገርባቸው ታሪኮች ስለ ፍርድ፣ ስለ ፍቅር፣ ስለ ሞት፣ ስለ ይቅርታ፣ ስለ ምግባር ወይም በእንግሊዝኛው ኤቲክስ ስለሚሉት እምነትና ስለ ተስፋ እና መዳን ብዙ የህይወት መመሪያ ትምህርቶችን የያዘና የየቀኑ ህይወታችን ከጌታ ከክርስቶስ ኢየሱስ ጋር የቀረበ ግንኙነትና እርምጃ እንዲኖረን የሚረዳን ትምህርቶችንም ያዘለ መጽሐፍ ሆኖ እናገኘዋለን። መጽሐፍ ገጾች ውስጥ የተጻፉት የባለ ታሪክ ሰዎች እና ጸባያቸው ስንመለከት ምንም እንኳን ጊዜው፣ ቦታውም፣ ባህሉም፣ ሁኔታውም የተለዩ ቢሆኑም የእነርሱ ታሪክ በአብዛኛው የእኛም ታሪክ ሆኖ እናገኘዋለን። ዛሬ እንግዲህ ወደ መጀመሪያው ውይይት ክፍላችን ስንገባ ዘፍጥረት ምዕራፍ አንድን እና ዘፍጥረት ምዕራፍ ሁለትን እንመለከታለን። ከነዚህ ምዕራፍ ውስጥ ምንድን ነው ልንገነዘበው የሚገቡ ነጥቦች በሚለው ጥያቄ ዙሪያ ከኔ ጋር ቁጭ ብለው ሊወያዩ የቀረቡት ወንድሜ ብስራት ወልደ ሰንበትና ዶክተር ብርሃኑ መንግስቱ ናቸው። ሁለቱንም ወደዚህ ውይይት እንኳን ደህና መጣችሁ ስላቸው በጣም በጣም አድርጎ እጅግ ደስ እያለኝ ነው። እናንተም ተመልካቾቻችን ከኛ ጋር እንድትቆዩ እንጋብዛችኋለን። ጥያቄዎች ካላችሁ በፌስቡካችን ልትልኩልን ትችላላችሁ። እንግዲህ ቆይታችሁ ፍሬያማ እንዲሆን መንፈስ ቅዱስ እኛንም እያስተማረ እናንተንም እንዲያስተምር ልባዊ ጸሎታችን ነው እና ይህንንም ውይይት እንግዲህ በመንፈስ ቅዱስ የተመራ ውይይት እንዲሆን እግዚአብሔርን በጸሎት እንጠይቀዋለን። በአጭር ጸሎት ይህንን ውይይት ወንድሜ ብስራት በጸሎት ይከፍትልናል። ጊዜውን ለሱ ሰጣለሁኝ። በስሪ ባክ በጸሎት ይህንን ክፈትልን። እሺ፣ ኩልሽ እግዚአብሔር ባርክህ። እንጸልይ። የምትወደን አባት በፊትህ እንድንሆን ስለረዳን ስለአንተ ስለማንነት ደግሞ ስለመልካምነት ስለተዘረገልን እንድንወያይ በክብርህ በፊትህ አቅርበህናል። እናከብርሃለን። በውይይታችን አንተ ትገኝ ዘንድ አንተ ታስተምረን ዘንድ አእምሯችንን መንፈስ ቅዱስ ሆይ ትቆጣጠር ዘንድ አንደበታችን አንተ ትይዝ ዘንድ ለእኛ የሚጠቅም ለሰሚዎቻችንም የሚጠቅም ወደ አንተ ከፍ የሚያደርግ ውይይትና እውቀት ይኖረን ዘንድ ጊዜያችንን ባርክልን በኢየሱስ ስም። በጣም አመሰግናለሁ መስሪ፣ ይህንን ውይይት በጸሎት ስለከፈትክልን። እንግዲህ በመግቢያ እንዳልኩት እናንተም እንዳነበባችሁት በእርግጠኛ በዚህ ይሄ የመጀመሪያው ለሚቀጥለው ሶስት ወራት የምናጠናው የዘፍጥረትን መጽሐፍ ነው። በእውነቱ በጣም በጣም ደስ ብሎኛል እንደገና ወደ መሰረቱ ስለምንሄድ እና እንግዲህ ይህንን ውይይት ከመጀመራችን በፊት
እና ወደ ዋናው ውይይት መጥባችን ከመግባታችን በፊት ይሄ መጽሐፍ በአጠቃላይ ምንድነው የሚያመለክተን? በዚህ በሚቀጥሉት 3 ወራት ውስጥ ምንድነው ለማየት የምንሞክረው? መጽሐፉስ ለኛ ምን አስተዋጽኦ በርካታ ይሰጠናል የሚለውን እስቲ ሐሳብ በአጠቃላይ እንደው ጠቅለል አድርጎ ጋሽፍራኑ ያለን ሐሳብ ብታካፍለን ጊዜውን ላንተ ሰጣለሁ። እሺ እግዚአብሔር ይስጥልኝ ስለገብዣው እንድካፈል ከዚህ እድል በማግኘቴ በጣም አመሰግናለሁ። ጥሩ አድርገህ ጀምረሃል አስተዋውቀሃል። ግን አንድ አራት ያንተ ያልከውን በመጀመሪያ አንድ አራት ነጥቦች ለማቅረብ ፈልጋለሁ። ለምሳሌ በተለይ በኮሌጅ ደረጃ የተማራችሁ ዘመዶቼ እንደምታውቁት የመጀመሪያው ቀን ያስተማሪው አላፊነት የሚመጣውን የሰሚስተሩን የኳርተሩን ከቦታ ወደ ቦታ ይለያል። ምን ተማሪዎቹ እንደሚማሩ ምን እንደሚጠበቅባቸው የሚያስተምረው ሰው ምን ማድረግ እንዳለበት ምን እንደሚጠበቅበት ያስተዋውቃል። ይሄም የመጀመሪያው ትምህርት ስለሆነ እንደሱ አርገን ብንጀምረው ጥሩ ሳይሆን አይቀርም። እና ወንድም እግዚአብሔር ቅድም እንዳለው እግዚአ ሁሉ የዘፍጥረት መጽሐፍ በእንግሊዝኛው Genesis የሚለው በእውነት ይሄ መጽሐፍ ስለ ክርስቶስ ነው የተጻፈ ቢባል ማጋነን አይደለም። ምክንያቱም ክርስቶስ ፈጣሪ መሆኑን ክርስቶስ ተጠንቃቂ መሆኑን ክርስቶስ ከኃጢአት ባርነት ነፃ የሚያወጣ መሆኑን የሚጀምረው መሰረቱ የተጣለ ከዚህ መጽሐፍ ነው ዘፍጥረት። እርግጥ ክርስቶስ ቃል ሆኖ የተፈጠረው ሁሉ በእሱ ላይ ተፈጠረ የሚለው የተጻፈ በዮሐንስ ወንጌል ውስጥ ነው። አንደኛ የዮሐንስ ወንጌል 1:1 ከ1-4 እንደምታነቡት ግን እግዚአብሔር የሰራቸውን ነገሮች ሁሉ በቃሉ ነው የሰራቸው እንዲሆኑ ያደረጋቸው። ሰውን ሲሰራ ብቻ ነው ትንሽ እጁ አንድ ነገር መስራት የጀመረ። ከዚያ በፊት ግን ሁሉ ነገር በቃሉ እንደሆነ ነውና ያ ቃሉ በዮሐንስ ወንጌል እንደምታውቁት ዮሐንስ ወንጌል ምዕራፍ 1:1-4 ክርስቶስ መሆኑን እንማራለን። ይሄ ፈጣሪ እንዳልኩት ቀደም ጠባቂም ከባርነትም ነፃ ከኃጢአት ባርነት ማለቴ ነው ነፃውጭም መሆኑ ብቻ ሳይሆን ይሄ ትምህርት መሰረታዊ ስለሆነ ሰው እንዴት ተሰራ የሚለው መሰረቱ የተጣለ ከዚህ ላይ ነው። ሁላችሁም እንደምታውቁት በቤት የምትኖሩ ሰዎች የቤቱ ዋናው ነገር ምንድነው ቢባል መሰረቱ ነው ፋውንዴሽን የሚባለው። ይሄ መጻፍም እንደዚያ ነው። እንዲያውም አንዳንድ ጓደኞቼ በትምህርት ቤት እኛ እኮ በኮቴሽን በጥቅስ ኦርጋናይዝድ መድ ጭቃ የተደራጀን ጭቃዎች ነን ይላሉ። ባንድ በኩል ወደታቸው ነው we are organized mud ምንም ጥያቄ የለው። ክሪያቲቭ እግዚአብሔር እንግዲህ ይሄን የሚሉት ማምኑ ሰዎች ናቸው። እግዚአብሔር ግን ያንን አፈሩን ጭቃውን እንዲሁ ሳይሆን ለምክንያት ለፐርፐስ ለአንድ ቆም ነገር የሚሆነው ነው ነፈጠረው። ያም የተፈጠረ ነገር ፍጹም እንደሆነ እንማራለን። ሁለተኛው ፖይንትስ ነው እንግዲህ መጀመሪያው ዘፍጥረት የክርስቶስ ማስተዋወቂያ መጽሐፍ የቃል ሆኖ ሁለተኛው መሰረታዊ የሆነ በዚህ በኮርተሩ በሙሉ ምናጠናው መሰረታዊ የሆነ ትምህርት የሚሰጥ መሆኑ ነው። ሶስተኛው ይሄ የዘፍጥረት መጽሐፍ በአንድ በኩል የተአምር መጽሐፍ ነው ልንል እንችላለን። The book of miracles የተአምር ክሬቱም
تفترنا أتليست جماري وشون سواج فترالن كذي أبو حالا سو موالد يجمّر بزيانو من نقرن يتفترو موالد يتعمرنا كذي أبو حالا دقمو أستدام منان إجزيابهير اندت أهل يمنو كبت مزعفنو تعمرنا جن فردم اندال يستمرن نال سدوم ناقمران ناستاوس يوها تفاتون ناستاوس اندزيالوم نقروج اندالو يهمز عف بدم بارغوي نقرن نال ليلام بزومي نقرن نال قدم واندم اكزي جمر اندارقو يمواددم ياكوب ناراهل يمت علاتم قائلنا واندمو فلو منقر كزينو جمرو مناقين وده بارنت مشاتم يوسف كبارنت برينس لؤول مهونم بزيو مزحف نو ميزارة زارو نا يه مزحف نزيهنن تمرتوك لمستات باسراسو ستو تمرتلاي بمنواعي بكزي يزاريو سلا فترات يجمرنا يميك أتلو تمرت يتفترو انديت اندودك إنك قرال إنك هزيان بحالا يدرسوتن شقروج تسفام يتسطوتن لابرهام ليسحاق إيالي بدم يستمرنا إنك سوستن يو نجريكم نقر يتعمرم يفردم يفكرم يتلاحشام يمدقفم يمقدلم تمرتوش يعلوبات يوهنال مالتنا وده عراتن يو سنهيد وده من جعرشو يدرسنا نو يهنن انجديه አስተማሪዎች መሪዎችም አሉ ተማሪዎችም አሉ ትምርት ግን ቆንጆ የሚሆነው የሚማረው የሚመራውን ለመደገፍ ተዘጋጅቶ ሲመጣ ነው የክርስቲያን ህይወት በእውነት መማርም መመርመርም ማስተማርም ነው መሆን ያለበት ሶስቱም ነው መሆን ያለበት እና ይሄ ጥሩ የሆነ ትምርት ነው نا استماريو كناشو لم تستمرو سووش بونات بزاريو كان لاكافلو مفلقو ما استمار تلك الدلنو اني نتماريو كيم لليلام سووش وزوك زيتنا اقر ليالو غنزوو باسفل لغي نورو بنس عب استمر بوردر كلالو سو يميو دون نگر لما درق غنزو مكافل يلمت غنزو سلم باسفل لغي تاك اب بيالو نا تلك الدلنو جن كزيا غارا تلك على في النتال بك على جل لنغنبام لنعفر سم سلم من جل متنقك على بك نا عند سوست نغروج لما اقرب ودالو سنوات تمرتو ميهن نيتاكو مال بدن بارغو عندن يا سنوات تمرتو تبلو بمنوايا جبك زي مزعف قدوس موهن على بك مسارتو እኔ የማስበው አንተ የምታስበው እሷ የምታስበው ጥሩ ነው ግን በዙ መድረኩ መሰረቱ መጽሐፍ ቅዱስ መሆን አለበት ሁለተኛው የምናስተምረው ነገር ሁሉ ቀድም እንዳልኩት የዘፍጥረት መጽሐፍ የክርስቶስ መጀመሪያ ማስተዋወቂያ ነው እንዳልኩት ክራይስት ሴንተርድ የሆነ ክርስቶስ ላይ ያተኮረ ነው ትምህርቱ መሆን ያለበት ክርስቶስ ላይ ያተኮረ ሶስተኛው እምነትን የሚያጠናክር መሆን አለበት እምነትን የሚያጠናክር የሚገነባ እንጂ የሚያፈርስ መሆን የለበትም ይሄንን ትልቅ ጥያቄ ይጠይቃል ገምቢ እንጂ አፍራሾች እንዳንሆን የመጨረሻው በእውነት በሰንበት ትምህርት ልክ አሁን ሶስታችን እንደምናደርገው ከመጀመራችን በፊት እንስቅ ነበር እንወያይ ነበር
قلدن قال الله نبر انه هي فيلوشيب بونت عبرن يتمارنا سويتش عبرن يبلان سويتش معناته عبرن يقمسنا معناته نو نا يانن متزازنن متواوقن يميغنبا نغر انديون ديون ጥሩ ይመስለኛል ላላለሁ በጣም አመሰግናለሁ የዚህን ሁለተኛ ሩብ ትምህርት እንደው በአጠቃላይ አጥር መጠን አርገ ስላቀረብከልን እንግዲህ የዘፍጥረት መጽሐፍ ዝም ብለን ብቻ ለታሪክ አንብበን የምናልፎ ሳይሆን በእኛም ጊዜ ያሉትን ጉዳዮች እኛም የሚገበሩት ሰዎች እንደገጠማቸውና ግማሹም በትክክል መንገድ እንዳለፈው ግማሹም በተሳሳተ መንገድ እንዳለፈውና ከዛ ደግሞ ምን እንደተማሩ ለኛም ትምርት አርጋውልን የሚያልፍልን ትምርቶች ስለሆኑ በጣም በጣም ጠቃሚ ትምርት ነው ብዬ አስባለሁና ለተመልካቾቻችንም በተቻላችሁ መጠን ይሄ ትምርት በእያንዳንዱ ሳምንት እንዳመጣችሁ በዚህ አጋጣሚ ልጋብዛችሁ እንዳለሁ እንግዲህ አሁን በአጠቃላይ ስለ ዘፍጥረት መጽሐፍ ከሽራኑ እንደነገረን እስቲ ትንሽ ጠለቅ ብለን ወደ ዛሬው ትምህርት እንግባና እንግዲህ መጀመሪያ ወድሜ በስራ ወደ አንተ ልምጣና እንግዲህ ስለ ፍጥረቱ ከማውራታችን በፊት ስለ ፈጣሪው እናውራለን። ምክንያቱም ፍጥረት ያለ ፈጣሪ አይኖርም፣ ፈጣሪ መኖር አለበት እና ፈጣሪውን እንወቅ መጀመሪያና በመጽሐፍ ቅዱስ ውስጥ በዘፍጥረት አንድ በዘፍጥረት አንድ ላይ ስናነብ እንዴት እግዚአብሔር ይሄንን ዓለም ይሄንን ምድር እንደፈጠረና እንደገና ደግሞ በምዕራፍ 2 ላይ ደግሞ ስንሄድ ደግሞ ሌላ ደግሞ ይነግራልና እንግዲህ በነዚህ በሁለቱ ዝርዝሮች ማለት በምዕራፍ 1 እና በምዕራፍ 2 በኩል በተዘረዘሩት ያፈጣጠር መንገዶች ስለ እግዚአብሔር ማንነት ምን አይነት ስዕል ይሰጡናል? እግዚአብሔር ማን ነው የሚለውን ምን አይነት ስዕል ይሰጡናል? ሁለተኛው ደግሞ እና በተለይ ለጊዜያችን ለኔ ሳነበው በአሁን ጊዜ ላለ ነው ክርስቲያኖች በጣም አስፈላጊ ነጥብ ነው ብዬ የማስበው እግዚአብሔር እንዴት ነው መቅረብ ያለበት? ከምን አንጻር አይተው ነው እግዚአብሔርን መቅረብ? አንዳንድ ጊዜ ዘምብለብቻ እግዚአብሔር እኔን ያቀኛል እንደ ጓደኛችን አርገን ንቅረበው እንደ ወለም ሰለም ይያል በሌላ በኩል ደግሞ እንደ የተንቀጠቀጠ ንቅረበ እንደ ኦ ይሄ እግዚአብሔር እንደ አንነገር ካለው ይገለኛል ብለ አቀራረባችን እንዴት ይሆናል? ከዚህ ከሁለቱ ምራፍ ከምናየው ስዕል ስለ እግዚአብሔር አቀራረባችን ምን መሆን አለበት የሚለውን እስቲ በስሪ አንተ ካነበብከው ከተረዳኸው በታከፍለ እሺ ኩልሽ እግዚአብሔር ይስጥልኝ። እንግዲህ ይሄ መጽሐፍ ጋሽብራኑም ደግሶታል አይደል? በረከት ይሆናል ብዬ አምናለሁ ለሚቀጥሉት 13 ሳምንታት። ተመልካቾቻችንም እንደሚያስተውሉት ያለፉት 13 ሳምንታት ድንቅ ነበር አይደል? በጣም ግሩም ነበር እና ሳስበው እግዚአብሔር እንደገና እንዴት እንደባረከን አስባለሁ። ቅድም በጣም ወሳኝ የሆነ ነገር ጠቅሰዋል ጋሽብራኑ አይደል? ማከሩ ማን ነው? ጌታ ኢየሱስ ክርስቶስ ነው። ከሱ ውጪ ምን የለም። በቃ ከንቱ ነው፣ ዝም ብሎ መዳከር ነው የሚሆነው አይደል? ዕብራውያን ያሳየን ያን ነበር አይደል? የሁሉ ነገር ማዕከል መጀመሪያም መጨረሻውም ጌታ ኢየሱስ ክርስቶስ ነው። አሁንም ይሄ የሰንበት ትምህርት ወይም ይሄ ጥናታችን ለሚቀጥሉት 13 ሳምንት የምናጠናው ነገር ያሳየን ያለው ያ ይመስለኛልና ጌታ እየባረከን ነው በያሰብኩ ለራሴ ሳጠናው ማለት ነው። እውነት በእግዚአብሔር ዘንድ አጋጣሚ የለም አይደለ? ለህዝቡ ለልጆቹ ሁሉ ጊዜ ማምጣት የሆነ ነገር ሲመጣ ወስኖና አቅዶ ይመስለኛል። ለአንተም ቅድም አልከው ሁሉሽ ያሁን ለወቅቱ አይደለ? አስፈልጊ ነገር ነው ለወቅቱ እንድንነሳ እንድንኖር መምሰል ሳይሆን መኖርን እንድንለማመድ ጌታን እንድንተማጠምና እንድንኖርበት የተሰጠን ሌላ አዲስ እድል ነው ይያምናለሁ። ከዚህ አንጻር እንግዲህ እንደመርከተው ዘፍጥረት ምዕራፍ 1 ባይኖር ቢያስባለሁ አንዳንዴ ባይኖር ኖር ይሄ ሁሉ ምናወራው ነገር ትርጉም አልባ ይሆናል አይደል? ከጭቃ የተገጣጠምን ሰዎች ነን ወይም ሰዎች እንደሚነግሩን ወይ አንድ አይምሮአችን እንደሚነግረን ወይ ደግሞ ጠራት እንድናስብ እንደሚፈልገው
ከንቱ ይሆናል አይደል? ላይክ እንግዲህ አሁን በመካከላችን ራጋሽ ብርሃኑ አለ። በምድር ላይ የመጨረሻው ቁንጮ የሆነ ስኬት ነው አይደል? ፕሮፌሰር መሆን ግን ከንቱ ይሆናል አይደል? ሁሉ ታስበው ምንድን ነው? ሰለሞንም ያለው ያንን ነው አይደል? ጠቢብም መሆን ጅልም መሆን አንድ ነው ይላል። ሁለቱም ምን ያደርጋሉ? ይሞታሉ። ሰው ከውሻ አይሻልም። ሁለቱም ምን ያደርጋሉ? ይሞታሉ። ስለዚህ እንደ ፕሮፌሰር ተመራምሬ ፕሮፌሰር ብሆንም ከንቱ ይሆናል። ዘፍጥረት አንድን ካወጣ ነው በመጀመሪያ አይደለም የሚለው ዘፍጥረት አንዳንድ በመጀመሪያ የሚለው የብዙ ሰዎች ጭንቀት ይመስለኛል አይደል? የሁላችንም ጭንቀት ነበር ብዬ አምናለሁ። በአንድ ወቅት ጌታን ሳናውቅ በፊት በመጀመሪያ የሚለውን ስንመልስ ከዛ በኋላ ያለው ነገር ሁሉ ምን ይሆናል? እየተስተካከለ ይመጣል ብዬ አስባለሁ። ቀውሱ ውጥንቅጡ ምን ይሆናል? ይስተካከላል። ምን ስለሚነግረን? መጀመሪያ እንዳለው ስለሚነግረን። ወደ አንተ አቅጣጫ ሄዳለሁ ኩልሽ፣ ወደ መጀመሪያውን ወደ አመጣው አይደለ? መጀመሪያውን ወደ አመጣው እመጣለሁ። ግን ይሄ መጀመሪያ የሚለው ነገር ራሱ ድንቅ ሀሳብ እኮ ነው አይደለ? መጽሐፍ ቅዱስን ስንገልጥ መጀመሪያ አለ ማለት ነው። እንዲያው በአጋጣሚ ብው ብዬ አይደለም የመጣሁት እንደሚነግሩኝ ወይም እንደሚታሰበው አይደለም የሚመጣሁት። ምን አለኝ? መጀመሪያ አለኝ። እያንዳንዱ ቅድምም አንተ ብለዋል አይደል? በእቅድ ታቅዶበት እንዴ መጡ እንዴ ምናምን ተብሎ ሳይሆን አይደለ? ጌታ አስቦ እያንዳንዷን ነገር ሰውን ልጅም ብቻ አይደለም እኮ አይደል? እያንዳንዷን ነገር በመሰረታዊ መልኩ አቅዶበት ነው የሰራውና መጀመሪያ ካለ ህይወት ይሳካል። በሀገራችን ከምወዳቸው ደራሲዎች አንድ ደራሲ አለ እና እንደዚህ ይላል በመጽሐፉ ላይ በአንዱ መጽሐፍ ላይ የመጣበትን የማያውቅን ሰው የሚሄድበትን አትጠይቀውም ይላል። ምክንያቱም ዋጋ የለውም። መጀመሪያ የለውም ያስቶዬ። መጀመሪያ ከሌለው ምን የለውም? መጨረሻ የለውም። ግን ዘፍጥረት ምን እየነገረን ነው? መጀመሪያ እንዳለን ይነግረናል። ከዛ ላይ ስተነስተን ነው ወደ ጌታ እውቀት ወደ ክብሩ መሸሽ ምንችለው። መጀመሪያው ከሌለ ግን ዋጋ የለውም። ከዛ እንግዲህ ለእኔ የተሰጠኝ ሀሳብ ይሄንን መጀመሪያ የፈጠረው ባለቤት ፍጥረት ምን እንዳለው ነው የሚነግረን። ባለቤት አለው አይደለ? እንዲያው ዝም ብሎ የመጣ ሳይሆን ባለቤት አለው። አቅዶ አልሞ የሚሰራ ባለቤት አለው። ዋናው መሰረታዊ ሀሳብ ግን ይሄ ባለቤቱ ምን አይነት ነው የሚለውን ያሳየናል። ዘፍጥረት ምዕራፍ አንድ እና ምዕራፍ ሁለት እግዚአብሔርን በተለያየ መንገድ ቀርጾት እናየዋለን። በኋላም ሁላችንም ብቻችንን ስንሆን ስናጠናው ብዙ ነገር እናገኝበታለን ብዬ አስባለሁ። ነገር ግን ላለን አጭር ሰዓትና ጊዜ እግዚአብሔር ዘፍጥረት ምዕራፍ አንድና ምዕራፍ ሁለት ላይ በሁለት የተለያዩ ነገሮች ተቀምጦ እንመለከተዋለን። በመጀመሪያ እንግዲህ ከዘፍጥረት አንድ ጀምሮ ቅድም እንዳነሳሁት እንዳየነው እርቆ እናየዋለን። እርቆ ማለት በአቅሙ በኃይሉ በግርማው በሞገሱ ከሁሉም የሚለይ የነገስታት ንጉስ የጌቶች ጌታ እንዲያው የበላይ ከሆነው ነገር ሁሉ የበላይ የሆነ አረል ብቻውን ማንም የማይጠጋው ከማንም ጋር ላስተያየው ላነጻጽረው የማይችል በማይታይ ብርሃን ውስጥ አረለም ይኖራል የሚለው በማይታይ ብርሃን ውስጥ የሚኖር ግሩም አምላክ ታላቅ አምላክ እንደሆነ ከሰው ልጅ ምን ያህል ርቆ እንዳለ ያሳየናል። ዘፍጥረት ምዕራፍ አንድ ላይ በቃሉ ነገሮችን ሲሰራ አደለ ካልነበረ አይደለ ካለ ነገር እንሰራለን አይደል? ሁላችንም ካለ ነገር እንሰራለን። ኩክ ማድረግ ብንፈልግ ካለ ነገር አለ። ምስር መስራት ብንፈልግ ምስር አለ፣ ሽንኩርቱም አለ፣ ያለ ነገር ነው። ይሄ ምን አይደለም ፍጥረት አይደለም፣ ወይም መፍጠር ወይም አቅም አይደለም። ጌታ ግን ከሌለ ነገር አይደል? ምድር ባዶ ነበረች ይለናል። ቅርጽ አልባና ባዶ ነበረች። ከባዶነት ምን ማድረግ የሚችል የሆነን ነገር ማምጣት የሚችል አምላክ፣ ኃያል አምላክ፣ አቅም ያለው አምላክ መሆኑን ያሳየናል። እና ሩቅ ነው ያንን ስናየው ከማን ከሰው ልጅ ከፍጥረቱ። ነገር ግን ደስ የሚለው ነገር መጽሐፍ ቅዱስ እንደዛ ብሎ አይተውም አይደል? ሩቅ አድርጎ ቢተወው ኖሮስ አይደል? ግን ግሩም ነው ጌታ እኮ አይደል? ሁሌ እኔ ይደንቀኛል። እንዲህ አድርጎ አይተውም። ሁል ጊዜ ስለሚያውቅ የሰው ልጅ የሚያስፈልገውን እንደገና ምናን አመጣ? ምዕራፍ ሁለትን አመጣ። ምዕራፍ ሁለት ደግሞ እንዲያው በግርማው ሩቅ የሆነው አምላክ ደግሞ ከፍጥረቱ ጋር ምን ሲያደርግ ሲገናኝ ሲቀራረብ ለፍጥረቱ ፍጥረቱን የመቅረብ የማወያየት ለፍጥረቱ የማሰብ ምንድን ነው የሚባለው ሩሩ የሆነ ልብ ዝንባሌ እንዳለው ያሳየናል። እነዚህ ሁለት ነገሮች ምን ያደርጋል? እንድናጣጥም ይፈልጋል። ዋናው መሰረታዊ ሀሳብ ግን
እነዚህ ነገሮች ማወቅ የሚያመጣው ዋና መሰረታዊ ያሳባል አይደለ በራእይ ምዕራፍ 14 ላይ ያለው 14:7 ላይ ያለው ይሄ የዘላለም ወንጌል የሚታወጅበት አንድ ክፍል አለ አይደለ እግዚአብሔርን ምን አድርጉ ፍሩ ክብርም ስጡት ስገዱለት ሲል እግዚአብሔርን ፍሩ ስለተባለን አይደለም እንፈራው ወደሚለው አሰብ መምጣት አለብን ብያስባለሁ ስግደት ማክበር መፍራት መምጣት ያለበት ይሄ ዘፍጥረት የነገረን ያለው ከምንድነው ከማወቅ እግዚአብሔርን ከማወቅ እግዚአብሔርን ካላወቅ ነው ስገዱለት ስለተባለ ልንሰግድ እንችላለን አረድ ምን ይሆናል ማስመሰር ይሆናል አረድ ወይም ደግሞ ጋሽ ብሬ ወይ አንተ ኩልሽዬ ሲሰሰተሰግዱ ስለአየው አብሬን በረከካለሁ አረድ ከዛ ምን አይሆን ትርጉም አይኖርም ነገር ግን ሳውቀውስ ባውቀውስ በግርማው ባቅሙ ሳውቀው ምን ያደርጋል ልዩነትን ይፈጥራል እውነትም ታውቃላችሁ እውነትም ማርነት ያወጣችኋል አረድ ቃሉም ይለው እና ዘፍጥረት ያንን እንድናውቀው ይነግረናል ለዚህ ምን አይደለም መዝሙር 100 ላይ መዝሙር 100 ቁጥር 1 ቁጥር 2 ቁጥር 3ም አለ አይደለ ይጋብዘናል ስለ አምልኮ ይጋብዘናል አይደለ መዝሙር 100 እንዴ አነባዋለሁ ፈጠን ብዬ ምድር ሁሉ ለእግዚአብሔር ምን አድርጉ እልል በሉ እግዚአብሔርን በደስታ አገልግሉት እንዴው ኃላፊነት በስቶብኛል ምናምን ይያልኩ ሳይሆን በደስታ አረ አገልግሉት ይላል በፍስሐ ዝማሬ በፊቱ ቀርቡ እግዚአብሔር አምላክ መሆኑን ወቁ እርሱ ፈጠረን እኛም አይደለንም ራሳችንን የፈጠረው ይላል ከምን ይመጣል ይሄ እግዚአብሔርን በደስታ በፍስሐ ማገልገል ለሱ መስገድ በማወቅ ይጀምራል አረ ምኑን ማወቅ እሱ መጀመሪያ የምንለውን ነገር ያመጣ መጀመሪያና መጨረሻ የሌለው አምላክ መሆኑን ማወቅ በግርማው በክብሩ ከሰዎች ሩቅ ሆኖ ከፍጥረት ሁሉ ሩቅ ሆኖ የበላይ ከምንለው ነገር ሁሉ ሩቅ ሆኖ የቆመ አምላክ መሆኑን ማየት የኛን ምን ያሳያል ከሱ የራቀ ማንነት ያሳያል አይደል ከዛም ደግሞ ይሄ ሩቅ አምላክ ግን ምን እንደሆነ በፍቅር ደረጃ በግንኙነት ደረጃ ለሰው ልጅ በማሰብ ለፍጥረት በማሰብ ደረጃ ግን ምን እንደሆነ የቅርብ አምላክ መሆኑን ያመለክተናል እነዚህን ሁለቱ ነገሮች ስናውቅ ጌታ በፈቀደልን መጠን እንሰግዳለን በእውነትና በመንፈስ በምንድነው በመምሰል ሳይሆን በልምድ ሳይሆን በእውነት እንሰግዳለን ምክንያቱም ግርማውን ስለምናይ ኢሳይያስ ምዕራፍ 6 ላይ ኢሳይያስ ያደረገው ያን ነው ቃል እግዚአብሔርን በምን አየው ታላ በረጅም ዙፋኑ ሆኖ አየውት እንዴው አንዳንዴ ድሮ ዙፋኑን አስተም ነበር ረጅም ነው ዙፋኑ ግን ይያል ያለው ያ አይመስልኝ ባረል ምንድነው በግርማው አሁን እየተናገረ እንዳለው አይደል በብቃቱ በኃይሉ በቅድስናው በውበቱ አየውትና ምን አልኩኝ አለ ወየው ጠፋው አልኩኝ ያንን ይመስለኛል ዘፍጥረታው ምዕራፍ 1 እና ምዕራፍ 2 እንድናይ የፈለገው እግዚአብሔርን በዛ ግርማ መጠን እንድናውቀው ያንን ስናውቀው ምን እንሆናለን እንሰግድለታለን ጥሪው ይገባናል በእግዚአብሔር ፊት በሐሴት ዘምሩ በደስታ አገልግሉት የሚለው ነገር ይገባናልና ዘፍጥረት ምዕራፍ 1 እና ምዕራፍ 2 እግዚአብሔርን በተለያየ መንገድ ያቀርባዋል እና መጨረሻው ጥያቄ እግዚአብሔር ታዲያ እንዴት አድርገን እግዚአብሔርን እንቀርበው የሚለው ነገር ወሳኝ ነው አረን ከውቀት ነው የመጣው አረን ይሄም ነገር እግዚአብሔርን ስናውቀው ኢሳይያስ እንዳየው በግርማው ካየነው እግዚአብሔር አፍቃሪ አምላክ ነው ምንም ጥያቄ የለውም አረን ነገር ግን የሚዘበትበት አምላክ አይደለም እንዴው ሞራል እንደካችሁት ምናምን ብሎ እኮ አይደለም ነገር ግን ህጉ ወይም ደግሞ የመተዳደሪያው ደንብ ሰዎች በህይወት እንዲኖሩ የሚያደርገው እግዚአብሔርን በማምለክ ነው ቃል እንጂ እግዚአብሔርን አምልኩ ስገዱለት ሲል ዘፍጥረት ምዕራፍ ማን ነው ራእይ ምዕራፍ 14 ሁሌ ሳስበው አንዳንድ ጊዜ በተሳሳተ መንገድ እናቀርበው እንችላለን አዚፍ እግዚአብሔር አማርኛውን ይቅርታ ሞራል ቡስተር የሚፈልግ አምላክ አይደለም አረለ ላይክ አምልኩኝ ስገዱልኝ ከፍ ለማለት ከፍ ያለ ነው አረ ባልና መልከውም ብርጊዜ ከፍ ያለ ነው መስገዴ ግን በኋላ ምን ወያይበታለን የኔን ፉል ዲፔንደንስ በሱ ብቻ መኖር እንደምችል የሚያሳይ አምላክ የሚያሳይ ነገር እንደሆነ ስለሚያቀ ነው ስገዱልኝ ይለው እንጂ ሞራል ቡስተር ፈልጎ አይደለም ይሄን ነው ማለት የምችለው አው በጣም አመሰግናለሁ በስሬ በእውነት ይሄንን ክፍል ሳነብ ራሴ እንደው ትንሽዋን እንኳን እንደው በትንሽዋ የእግዚአብሔር ማንነት ቢገባ ነገሮች ሁሉ በተለወጡ ማለት እና አንድ ሰባኪ እንደውም ስለ እስላም የሚወደው ነገር ብሎ ከተናገረው ማከላዱ እንደው
አይታችሁ ታቃላችኋል። እስላሞች አለ ወደ መስጊታቸው ሲሄዱ መስጊታቸው እስከገቡ በኋላ መስገድ ሲጀምሩዋል አንድም ሰው አያወራም። ማንም አያወራም ጸጥ ብሎንም ይሰግዱታል። እና ግን እኛ አለ ቤተክርስቲያን ውስጥ እንመጣና አለ በቃ እንደ ቆሎ ጓደኛችን ቁጭ ብለን ዝም ብለን እንደ ዘመድ ቤት ሄደን ይመስል አለ ቁጭ ብለን ማውራት ነው ስልካችንን ማየት ነው ምናችንን ማየት ነው ለተናገረው ባምሮ የመስጣና እና እንግዲህ የእግዚአብሔርን ክብር ማወቅ የእግዚአብሔርን ማንነት ማወቅ በእውነት አሁን ደስ እንዳልከው እንዴት እግዚአብሔርን ማምለክ እንደሚከባን አስተሳሰባችንን ይለውጣልና ተስፋ አለኝ። በዚህ ኳርተር ከምንማረውና እግዚአብሔርን ስናይ ያኛም አስተሳሰብ በትክክለኛው መንገድ እንደሚለወጥና እንደ እግዚአብሔር ጓደኛችን ባሳይሆን የሚገባውን ክብር መስጠት የምንችልበትን መንፈስና ጥንካሬ ማስተዋል ሊሰጠን ጸሎቴ ነው። ጋሽማኖ ሰዓት ለመቆጠብ ቀጥታ ወደ አንተ ልሄድና እንግዲህ አሁን ስለፈጣሪው አወራን ስለፈጣሪው ማን እንደሆነ ሁለት የማይገናኙ ነገሮችን ኃይለንና ዝቅተኝነትን አንድ ላይ ይዞ የሚሄድ አምላክ ኃያል ሆኖ ሳለ ከኛ ጋር ግን አንድ የሚሆን አምላክ እንደሆነ ብስሪ ነገር ወደ ፍጥረቱ ስንመጣ እንግዲህ ይህ አምላክ የፈጠራቸው ፍጥረቶች በመጽሐፍ ቅዱስ ውስጥ በዘፍጥረት አንድ ላይ በምዕራፍ 1 ቁጥር 4 10 12 ይያልን ስንል በየቀኑ ሲፈጽማቸው ይሰራና ያይና መልካም ይላል። ይሰራና ያይና መልካም ይላል። እና መጨረሻ ላይ ሁሉንም ፈጥሮ ከጨረሰ በኋላ ሁሉንም በአንድነት ሲያያቸው ምን አለ? እጅግ መልካም ብሎ ተናገረና ይህ አነጋገር ምንድነው የሚያመላክተን? ከኋላ ያለው መልእክቱ ምንድነው? ሁለተኛ ደግሞ ይሄ አነጋገር እንዴት ነው በዘመናችን እንደው በዝግመት ለውጥ ነው የመጣ ነው የሚለውን ሐሳብ ተቃራኒነት የሚሰጠው በምን መልኩ ነው የሚለውን ሐሳብ እስቲ ካነበብከው ከተረዳኸው በታካፍለን። በዘፍጥረት 1 እና 2 ያለው ልዩነት ጥሩ አርጎ በስርዓት አቅርቦልናል። በመጀመሪያው ኃይለኛ የሆነ ከሰው የራቀ ሆኖ ሳለ በሁለተኛው ግን እንኳንና የራቀ ሊሆን ኃጢያትም ከሰሩ በኋላ ፍለጋ የሚመጣ አምላክ መቆጫ አለ። አዳምና ሔዋን ሲያጠፉ ልጃቸው ጥፋት ሊያጠፋ ሲል ቀደም ብሎ እና በጣም የሚገርም ነው። እና እንግዲህ ይሄ ባንድ በኩል ኃይለኛ ኃይለኛ የሚለውን ቃልም ጥሩ አይደለም። ትልቅ ዕውቀት ትልቅ ሊገመገም የማይቻል ነገር ያለው እንደገና ደግሞ ትትና ያለው ይሄ እንግዲህ በስራ ሲታይ ጌታ ኢየሱስ ክርስቶስ እግር አጣቢ መሆኑ አንድ ምልክት ነው። እና እግዚአብሔር ለመፍጠር ሲቀመጥ በእውነት ያፈጣጠሩ ደረጃ በጣም ነው ደስ የሚለው። በሰኞው ትምህርት ላይ ብናየው ይሄ ቅድም በስራ ጥሩ አርጎ የዳዊትን መጽሐፍ አቅሶም መቶ ቁጥር 1 እና እስከ 3 ያለው ነገር እግዚአብሔር አምላክ መሆኑን የመጀመሪያው ትዛዝ ምንድነው? ወቁ ታወቃችሁ በኋላ ደግሞ የሱ መሆናችሁን ተገንዘቡ ኢየሱስ ስለሆናችሁ። እና ለነዚህ ለፈጠራቸው ሰዎች ቀድም ጀመር እንዳደረግነው የፈጠረውን ሁሉ በቃሉ ነው የፈጠረው በእጁ አልዳሰሰው እስትንፋስ አልሰጠው በእኔ ምሳሌ በእኛ ምሳሌ እንፍጠራል አለ። ግን የተፈጠረው ሁሉ ቆንጆ ነበር። ምን ማለት ነው? መስራት ያለበት ሁሉ እንዲሰራ እንደተፈለገው እንዲሰራ ነው የሆነው። መስራት ያለበት ነገር ሁሉ እንደታሰበው እንደታቀደው
እግዚአብሔርን ዳዘዘው ነው የሰራ እና ይሄ ሰኞ ትምርት በጣም ጥሩ አርጎ የሚያቀርባቸው ነገሮች አሉ። የተፈጥሮን ይዘት በደንብ ስናየው የመጀመሪያው ብቻ ሳይሆን ሁለተኛም አፈጣጠር ለምታንቋቸው ሰዎች አማራ ሸው የሚባሉ ዘመድ ነበሩና እና ቀደም በስራት ምራፍ አንድ ባይኖር ሲል እሳቸው ትዝሉኝ ነበር ጋሻማረ እኔ ጋሻማረ ነበር ምለውና ጋሻማረ የሚለው ዘፍጥረት አንድና ሁለት አንድ መጻፍ አንድ ቻፕተር ናቸው አንደኛው ጠቅላላ አረፍተ ነገሮችን ያቀርባል ሁለተኛው ዝርዝሩን ያቀርባል ይሉ ነበር እና በዚህ በዝርዝሩ ሂደን ስናይ እያንዳንዱ እግዚአብሔር የፈጠረው ነገር የሚገባውን ማድረግ ያለበትን የሚሰራ ሲሰራ ደግሞ የሚገርመው ከዚህ ላይ ነው የሚሰራው ነገር ሁሉ ለራሱ ብቻ የሚሆን አይደለም ለሌላ ሰው የሚተርፍ ነው ውሃ ውሃ መሆኑ አይደለም ቁም ነገሩ ውሃ ሆኖ ግን ለሌላ ሰዎች የሚጠቅም ፀሐይ ፀሐይ መሆኑ አይደለም ቁም ነገሩ ፀሐይ ግን ቫይታሚን ዲ ከብዙ ነገሮች መካከል የሚሰጥ መሆኑ ነው እና የመጨረሻውን ፍጥረት እንደዚያ መሆን እንዳለበት ነው ይሄ ትምህርት የሚያሳየን እንደተፈለገ ከተሰራ ውሃው ውሃነቱን ተራራው ተራራነቱን ውቅያኖሱ ውቅያኖስነቱን የሚሰሩ ከሆነ በእግዚአብሔር አምላክ በአምላክ መልክ የተፈጠረው ፍጥረት ከነዚያ የበለጠ እግዚአብሔርን ደስ የሚያሰኝ መሆኑ እና መኖር የሚገባው ነው ብሎ ነው ይሄ ትምህርት የሚያሳየን እና በእውነት ለማጠቃለል እግዚአብሔር የፈጠረው ነገር ሁሉ መልካም መሆኑን ማሳየት ብቻ ሳይሆን እግዚአብሔር ራሱ ካየው በኋላ ቀድም ጊዜ ስትለው እንደነበረው መልካም ነው መልካም ነው በጣም እንደውን ቆንጆ ነው ይሄ እኔ እንግዲህ በዚህ በልዩ ልዩ ሳይንስ የሚበከሉ ሰዎች ዘመዶች ብዙ ስላሉኝ እግዚአብሔር ጥሩ እንደሆነ ሳያውቅ ቀርቶ አይደለም ይሄ አነጋገር ይሄ አቀራረብ በእንግሊዝኛ ፍሬሚንግ ይባላል ይሄ አቀራረብ ጠቃሚነቱ ለኛ ነው እግዚአብሔር የፈጠረው ሁሉ እንዴት ተገልጋይም አገልጋይም እንደሆነ የሚያሳይ ነው እና ይህንን ያደረገ አምላክ እነዚህን ልዩ ልዩ ነገሮች መፍጠሩ ብቻ ሳይሆን እነዚያ የፈጠራቸው ነገሮች ሁሉ በሚገባ ከተጠቀምንባቸው ጠቃሚዎች ለሰዎች የሚያገለግሉ በምሳሌው ለፈጠረው ከትዕዛዝ ጋር ለሱ በሚጠቅመው መልክ እንዲጠነቀቅላቸው ትዕዛዝ የተሰጠበት ቦታ ነው እና በእውነት ከሳይንስ ጋር እንዳያይዘው ትንሽ ጠየቅ ስላደረከኝ ይሄ በቀላሉ እንትን ለውጥ ቀስ ብሎ ተጉዞ የሚባለው ነገር ጉዞ ምን ያህል ነው? አዳም እና ሔዋን በተፈጠሩ በነጋቴው አይደለም ልጅ ወለዱ ቆይተው ነው። ጉዞ አለ። ጉዞ ምንም ጥያቄ የለውም። ብራ ብሪትን ማየት ግን ይበቃል። ብራ ብሪትን ማየት ይበቃል። መጀመሪያ ስትወጣ እንደ ትል ሆና ከትልነት ግን ወደ ተጠቀለለ ሌላ አይነት ትለወጥና
كتكي كانت بوهالا برابري تونات كم فوت تاتبرا لك يهي قوزو نبر او هيدت نبر او منم تجاكي اللو انديوم اكزياب هير يفترو نگر كلو هيدت هالو زناب دنگت عيدا لميزانو هيدت هالو يسو تفترو من دزيانو هيدت هالو نا هيدتون كببزو ميليان كميكوتر جيزي غارا يايزو يلانا غار ماسب مسارات يلالو استساسو نو لالو رشي بتاما مساقنا لو غاش برانو سنبرا تلوكو قدي يه اكزياب هير ايا يندو زنبلو بچاندو ساسبو بلق ولو بتندو ايتو تاي هيمل كامنو بلو يتو نگر ساول السورا سوا قدو يفت نگر كاية بوهالا ملكم ملكم دالنا كلن كان لك ابو على جيب ملكم دال يي قدام ده تناغاغرنو بانجليزي نو مدنو انتشنالي هونه اسرار اغزابير اندسرى انيا زم بلن اندال متانا يي دمو قطتا كازغامي لوط غا دو كتلن زم بلن دو قاسيالن بميليونير تكيرن يميلو استساسب غا قطتا تقارا ده هونه يمياساي تمرت نو اغزابير استنا بسري دو قدام اندالكو مراف اند باينو منم نگر کو ترجمه ایستن نبر که این دم تان نکم و این دم نیاد نکم لام نزین دانه نکم نبر نگذیر مسکن زفت مرافند ادراند به مجمع مربلون سلام جمر اولیس کدام اندال کو مجمع مرچینیت دانه نکاله کن مجمع مرچین کاویت داوندن کاو کن مصرف کردستمو لام نزین داله نی نگرنا مچرش آچینیت داله است نگذیر لذادم ویت مسکن ایم ودم يكت لو ليد انجري بيتاكستياناتشين كليلوش عبياتا بيتاكستيانات ليت يميارغو نگر بينور يه سنبتن اكوابراتشين قدينو اندرو ليت كميارغو نگر انا ينيا بيتاكستيان سباتن يوكن اكزيابير يباركو يكدسو كندهور انا بتزازون تبكو استاوسو سلالن يمن تبكو يسباتن يوكن سلهونا የሰባተኛ ቀን አርቤስ ቤተክርስቲያን ተብለን እንጠራለን ግን ትንሽ መለስ ብለን ይሄ ነገር ሰዎች እንደው ተዛዙ ብቻ ጠብቆ ስላለ የምንጠብቀው ነገር አይደለም የሰባተኛው ቀን ከፍጥረት ጋር ግንኙነት አለ እና ጠለቅ ያለም ትርጉም አለው እንደው ነካ አርገን እንድናልፍ እንፈልገውና በስሪ ይሄ የሰንበት ዕረፍት ከፍጥረት ጋር ምን ግንኙነት አለው نا بمن ملكوس نو يهنن سنبت ماكبر ميقبان كزام دمو كمدان كان ممكن يناتالو سنبت ما رفاچن كمدان جا ممكن يناتالو يميلون بس إن زيهن نقروج كاستوالكو بتاكافلن اكزيست لنكورشي فتن فتن بيه يتوسطن تقصوتشن مجمّرها لأي بانب دسي لك أشي أشي زا فترة مرافولت كتر هولت لاي يالون عند بوتا مان بفلقان لو مرافولت كتر هولت لاي اكزيابهير يسارا ينببرا ونسرا بس باتن يوكان لاي فسمو نببر سترزي كسراو سراو هلو بس باتن يوكان عرفة كتر سوست እግዚአብሔር ሰባተኛውን ቀን ባረከው ቀደሰው ካከናወነው የመፍጠር ስራ ሁሉ ያረፈው በሰባተኛው ቀን ነውና ይላል ከዛ በኋላ ደግሞ ወደ ዘጸአት ምዕራፍ 20 ሄደን እንድናይ ፈልጋለሁ ዘጸአት ምዕራፍ 20 ቁጥር 8 ጀምሮ እንዴ የሚል ነገር አለ ምዕራፍ 20 ቁጥር 8 የሰንበትን ቀን ቅዱስ አድርገህ አክብር ጥሩ ትርጉም ወይም ትክክለኛው በየማስበው ግን የሰንበትን ቀን አስብ አስታውስ ተቀደሰው ዘንድ ስድስት ቀን ተሰራለ ስራን ሙሉ አከናውን ሰባተኛው ቀን ግን ለአምላክ ለእግዚአብሔር ሰንበት ነው ከዛ ይቀጥላል ወገኖቻችን ቤትም ልጆቻቸውን ሲሆኑ መንበብ ይችላሉ እስከ 11 ድረስ ያለው ግን ይሄን እንፈልጋው አስብ አስታውስ ተቀደሰው ዘንድ ስድስት ቀን ተሰራለ ሰባተኛው ቀን የእግዚአብሔር ነው ሰባተኛው ቀን ግን ለአምላክ ለእግዚአብሔር ሰንበት ነው የሰንበትን ባለቤት ይነግራናል
ከዛ በኋላ ደግሞ እዝቅኤል ምዕራፍ 20 ቁጥር 12 ላይ መሄድ እንድንሄድ ፈልጋለሁ። እዝቅኤል ምዕራፍ 20 ቁጥር 12 ላይ እንደዚህ የሚል ነገር አለ። ደግሞ ምን እግዚአብሔር እንደ ቀደስኳቸው ያውቁ ዘንድ በእኔና በእናንተ መካከል ምልክት እንዲሆን ሰንበቴን ሰጠዋችሁ። ዕብራውያን ምዕራፍ 4 ቁጥር 9 ላይ የመጨረሻውን አነባለሁ። ዕብራውያን ምዕራፍ 4 ቁጥር 9 ላይ ስለዚህ የሰንበት ረፍት ለእግዚአብሔር ሕዝብ ገና ቀርቶለታል። እንግዲህ እነዚህን ያነበብናቸው ነገሮች ያሰብን ወደ ሰንበት እንምጣ። ሰንበት እንደኔ መረዳት ምንድነው? የምናሟላው መስፈርት አይደለም ወይም የምንጠብቀው መስፈርት አይደለም። እንደዛ ካሰብ ነው ዋጋና ብላ ዋጋ አልባ ይሆናል ብዬ አስባለሁ። ምን ለማድረግ? በእግዚአብሔር ፊት ሞገስ ለማግኘት ፌቨር እንድናገኝ ወይም ከእግዚአብሔር ጋር ሰላም እንድንሆን ወይም ምን ልበለው ለመጽደቅ የምናሟላው መስፈርት አይደለም አይደል? መስፈርት ስለሌለ የሰው ልጅ ሊያደርገው የሚችለው ስለዚህ በዛ መንገድ አይደለም ሰንበት የሚታየው አይደል? ሰንበት ግን አማራኛው ጥሩ እንደሆነ አላውቅም፣ አጋላጭ ነው ብያምናለሁ። እኔ የሚያጋልጥ ነው ማንን? መጀመሪያ እኛን አቅመ ደካሞች መሆናችንን፣ ምንም አይነት ምንድነው የሚባለው አስተዋጽኦ ያላደረግን መሆናችንን፣ ከዛም ደግሞ ተስፋ ሰጪም ነው። በኋላ እንመለከታለን። ቶሎ ቶሎ ፈጠን ፈጠን ለማድረግ ሞክራለሁ። እንግዲህ አጋላጭ ነው ስንል ፍጥረት ላይ ያዋጣነው ነገር አለ? ምንም ያዋጣነው ነገር የለም አይደል? ቅድም አሁን ስለ ፍጥረት እያወራን ነበረ። እንዲሁም እግዚአብሔር ዘንድ አጋጣሚ የለም አይደል? ስለዚህ በመጀመሪያው ቀን የሚፈጥረን እንዲሁ አብረን ፈጠር ነው ልንል እንችላለን አይደል? ወይ አንድ ሰው ታሪክ ሲያወራ አይጥና ዝሆን ናቸው መሰለኝ አይደል? በድልድይ ላይ የተሻገሩ ዝሆን እያሻገራት እና ድልድዩ ሲነቃነቅ ነቀነቅ ነው እኮ አነቃነቅ ነው እኮ ድልድዩን አለች። እንደዛ ነው ብዬ አስባለሁ። አ የኛ ነገር ግን ጌታ መልካም ስለሆነ ስድስተኛው ቀን ላይ ሁሉ ነገር ብን ኦልሞስት ባለቀ ሰዓት አ የተፈጠረ ነው እና ምንም ያዋጣ ነው ይህ ነገር የለም። እግዚአብሔር ነው ያዋጣው፣ እግዚአብሔር ነው የሰራው። ሁለታችሁም ጋሽ ብርሃኑም አንተም ሲጠቅሱት የነበሩ ተደጋጋሚ ሀሳብ አለ። የሰራው ምን ነበረ? ግሩም ነበረ፣ እንከን አልባ ነበረ። ምንም የሚጨመርለት ነገር የለውም አደለ? እዚች ጋር ላስተካክላት የሚባል ነገር የለውም። ሲያየው ፈጣሪ መጨረሻ ላይ ዞር ብሎ ምን ነበረ? ሁሉም መልካም ነበረ፣ ምንም የሚጨመርለት ነገር አልነበረም። ከዛ ሕዝቅኤል ምዕራፍ 20 ላይ ቁጥር 12 ቅድም ያነበብኩት ጥቅስ ምን ይላል? በእኔና በእናንተ ዘንድ ምን እንድትሆን? ምልክት ትሆን ዘንድ። ምክንያቱም አለ የምቀድሳችሁ ማን እንደሆነ እንድታውቁ፣ እኔ እንደሆንኩ እንድታውቁ። ከነዚህ ነገሮች ሳስብ ሰንበት እንደዚህ አይነት ሶስት ባህሪዎች አሉት አልኩ። አንደኛ ትላንትናን ያሳየኛል። ቅድም የተነጋገር ነውን መጀመሪያ የሚለውን ትርጉም የሚሰጠኝ ሰንበት ነው አይደል? ጠላት ሁልጊዜ ሰንበት ላይ የሚያተኩረው አንደኛው ያ ይመስለኛል። ያንን ፒክቸር ካወጣ ከዛ በኋላ ምንም እንሆናለን አይደል? ቅድም እንደተነጋገር ነው። ሰንበት ግን ሁሌ ምን ያደርጋል? ያንን ነገር ያስታውተኛል፣ ፈጣሪ እንዳለ፣ ፈጣሪ ባለቤቱ እንደሆነ። ሰንበትን ግን ቸል ብለው ያንን የሚያስታውስበት ጊዜ አይኖርም። የሰው ልጅ ዝንጉ ነው አይደል? ለዛ ይመስለኛል አይደል? በተደጋጋሚ ጊዜ እግዚአብሔር ለምሳሌ ዮርዳኖስን ሲሻገሩ ድንጋይ አምጥታችሁ ምን አድርጉ? ቆልሉ፣ ቀይ ባህር ላይ ቆልሉ፣ አስታውሱ፣ መናውን በእንስራ አስቀምጡ፣ የአሮንን ከዘራ አስቀምጡ፣ ምክንያቱም ለልጅ ልጆቻችሁ እንድትናገሩ ይላል። የሰው ልጅ ዝንጉ ነው፣ እንዳይዘነጋ የሚያስታውሰው ነገር ያስፈልጋል። ለዚህ ነው ዘጸአት 20 ላይ የሰንበትን ቀን ምን አድርግ? አስታውስ፣ ትቀድሰው ዘንድ። ስታስታውስ ምኑን ታስታውሳለህ? የእግዚአብሔርን ባለቤትነት ታስታውሳለህ። የፍጥረት ምንጭ ማን እንደሆነ ታስታውሳለህ። የህይወት ምንጭ ማን እንደሆነ እናስታውሳለን። ስለዚህ ሰንበት ያንን ያመለክታል። መጀመሪያ ምኑን? ትላንትን ያሳየናል። ስለዚህ ትላንትናችንን እርግጥ ያደርገዋል አይደል? ትርጉም አልባ የሆነ ህይወት ሳይሆን ትርጉም ያለው ህይወት፣ መነሻ ያለን መሆናችንን ያሳየናል። ዓለም መነሻ እንደሌለን እንድናስብ ትፈልጋለች አይደል? ከዛ በኋላ ማንም ሰው እንደፈለገ ሊመራን ይችላል አይደል? ትርጉም አልባ ስለሆነ ህይወት
ይሄም ሲያስተምረኝ ይቀበላለሁ ያም ሲያስተምረኝ ይቀበላለሁ በትምርት ንፋስ ወዲ ወዲ ማለት ያቆናል ምን ካልየለን መሰረት ካልየለን ግን ሰንበት ያንን መሰረት እንዳስተውስ መነሻ እንዳለኝ ይነግረኛል ሁለተኛ ሰንበት ዛሬን የሚያኖርኝ እግዚአብሔር እንደሆነ ይነግረኛል ምክንያቱም እሱ በግርማው ሰማይንና ምድርን ፈጥሮ ሰውን ሲፈጥር ወደ በኋላ ማስተባበል እንመጣበታለን አይደል ለሰው ልጆች የሚያስፈልገውን ነገር ሁሉ ፕሮቫይድ ያደረገው የሰጠው ማን ነው እግዚአብሔር ነው አይደል መኖሪያ የዘላለም አምላክ ነው የሚለው ዘዳግም ላይ ያለው ሐሳብ ይሄ ነው አይደል ሰንበት ያን ያሳየኛል ሂ ኢዝ ያኔ ብቻኛ ምንድነው ይባለው ፕሮቫይደር ነው ብቻኛው ማለት ነው የሰው ልጅ ብቻኛው የመቆያ የመኖሪያው የመመላለሻው አቅምና ኃይል እንደሆነ ያሳየኛል ከዛ ዕብራውያን ምዕራፍ 4 ቁጥር 9 ላይ ያነበብነው ደግሞ ነገን በተስፋ እንድናይ የሚያስቀምጥ ሐሳብ ነው ሰንበት አይደለ የእግዚአብሔር ሕዝብ የሰንበት ምን ያደርጋል ገና ምን አድርጓል ቀርቶለታል ለዚህ ሁሉ ውጥንቅጥ ምላሽ ያመጣው ጌታ ኢየሱስ ክርስቶስ ዳግመኛ እንደሚመጣና ፍጹም ወደ ሆነ ወረፍት እንደሚያስገባኝ ነገን በተስፋ የማይበት ነው ስለዚህ ሶስት ፎልድ ነው ማለት ነው ሰንበት ለኔ አንደኛው ትላንትን እርግጥ ያደርግልኛል ጌታ እግዚአብሔር በሰማይ እንዳለ ፈጣሪ እንደሆነ ይነግረኛል ዛሬ በሱ እንደምኖር ያሳየኛል የኔ ሳይሆን የሱ ሥራ እንደሚያኖረኝ የሱ ለጋስነት እንደሚያመላልሰኝ ይነግረኛል በሶስተኛ ደረጃ ደግሞ ለዚህ ሁሉ ጥንቅጥ ለሆነው ነገር መፍትሄ እንዳለው ይጠቁማል አይደለም በኢሳይያስ ምዕራፍ 65 ቁጥር 17 ላይም የተጠቀሰው ተስፋ ያለው አይደለ አዲስ ሰማይና አዲስ ምድርን ፈጥራለሁ ያለፈው አልፏል አይደል የኔ አታስተውሱትም ህመሙን መለያየቱን ስቃዩን መከራውን ክፉ የሆነውን ነገር አታስተውሱትም ምን አለ ማለት ነው ገና የሚጠብቀኛል ስለዚህ ሰንበት ቁልፍ ነው ለምናውቀውም አውቀናል ብለን ለምናስበው ለማያውቁትም ወይም ለሚሰሙን ሰዎች ሰንበት ቁልፍ ነው መስፈርት ሳይሆን እግዚአብሔርን የምናይበት እግዚአብሔርን አቅም ከዛም ደግሞ የኛን ውስንነት የምንረዳበትና የማዳኑን ተስፋ ያሰብን የምንኖርበት ነው መጨረሻ ላይ ግን አንድ መርሳት የለደብን ሰንበት የማን አይደለም የኛ አይደለም አይደለ ዘጻት 11 ከ8 እስከ 11 ቢነግረን የማን ነው ይላል የእግዚአብሔር ነው ይላል ስለዚህ አንዳንድ ሰዎች ጋር ስናወራ አርብ መሆን ይችላል ቅዳሜ መሆን ይችላል አዎ የኔ ቢሆን ማድረግ ይችላል አይ ካን ዱ ዳት 4 ሰዓት እንገናኝ 11 ሰዓት እንገናኝ ማባባል እንችላለን ለምን ጌታ ፈቅዶ ሰዓቱን ሰጥቶኛል ሰንበት ግን እኔ አይደለም እኮ የማን ነው የእግዚአብሔር ነው ይላል አይደል ስለዚህ እግዚአብሔር ሰንበትን በማሰብ በሚፈልገው መንገድ ነው ማሰብ ያለብኝ ማለት ነው አይደል እንዳስተውስ በሚፈልገው መንገድ ነው ማስተውስ ያለብኝ ባለቤትነቱ የሱ መሆኑንም መዘንጋት የለብንም የሚል ሐሳብ ነው ያለኝ በጣም አመሰግናለሁ ሰይጣን ይሄንን እውነት በእውነት ትልቅ እውነት ያዘለውን ሐሳብ የሰንበትን እውነት ሰዎች እንዳስተውሉ ወይም በተሳሳተ መንገድ እንዲወስዱት የሚያደርግበት ምክንያት ያ ነው። ምክንያቱም እግዚአብሔር ማንነቱን ካወቀን እግዚአብሔር ፈጣሪነቱን ካወቀና ከተቀበልን እሱ ነው ሎዝ የሚያደርገው ሰይጣን ነው ሎዝ የሚያደርገው እና ያንን እንዳቅ ሰዎች እንዳያርፉ የእግዚአብሔር ማንነት እንዳያስተውሉ ይሄንን ነገር ደግሞ በአእምሯቸው ላይ በየሳምንቱ እሱን እንዳያከብሩ እግዚአብሔርን የሰጠንን እንዳናከብረው እንደማንነቱ እንዳንመለከተው ይሄንን የተባረከ ሐሳብ እና የተባረከ ቀን እንደሚገባው እንዳናከብረው ሰይጣን በብዙ ይሞክራል የተሳካም ነው በብዙ በሱ ስናየውና እንግዲህ የኛም ኃላፊነት ይሄንን እውነት ይዘን መስማት ለሚፈልግ ሰው ማወቅ ለሚፈልግ ሰው ከመናገር ወደ ኋላ ማለት የለብንምና በስሜ በጣም አመሰግናለሁ ስለሰጠኸኝ ብዙ ማለት ይቻላል በዚህ ነገር ላይ ግን በዚህ ባለን ባጭር ሰዓት ውስጥ አጠቃላይና ጥሩ ነጥብ አንስተ ስላወያየን አመሰግናለሁ ጋሽ ብርሃኑ እንግዲህ ወደ አንተ ልምጣና እንግዲህ ወደኛ ፍጥረት ልምጣ ሰዎች የሰዎች መፈጠር የሚለው እንግዲህ ዛሬ መሰረታዊ ነጥቦችን እያነሳን ነው የምናወራው ስለ ፈጣሪ አወራን ስለ ፍጥረት አወራን ስለ ሰንበት አወራን አሁን ደግሞ እኛ ስለመፈጠራችንና በዛ ውስጥ ያለውን የታዘለውን ጥቃት ምንድን ነው እንግዲህ ቅድም እንደተነጋገርነው ሁለት ምዕራፎች አሉ ምዕራፍ አንድና ምዕራፍ ሁለቶች በሁለቱም ላይ ስለ ፍጥረት ነው የሚናገሩት በተለይ በዚህ ላይ እንግዲህ በምዕራፍ አንድ ከቁጥር 26 ጀምሮ እንደዚህ ይላል እግዚአብሔርም አለ ሰውን በመልካችን እንደምሳሌ
የባህር አሶችና የሰማይ ወፎችንም እንስሳትንና ምድር ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ። ቁጥር 27 እግዚአብሔርም ሰውን በመልኩ ፈጠረ በእግዚአብሔር መልክ ፈጠረው ወንድና ሴት ማርኮ ፈጠራቸው። እግዚአብሔር ባረካቸው እንዲህም አላቸው፣ ብዙ ተባዙ፣ ምድርን ሙሏት፣ ግዙአትም። የባህርን አሶችና የሰማይ ወፎችን በምድር ላይ የሚንቀሳቀሱትን ሁሉ ግዙ። እግዚአብሔር ማለ እነሆ መብል ይሆናቸው ዘንድ በምድር ፊት ላይ ሁሉ ላይ ዘሩ በእርሱም ያለውም ሐመል ማል ሁሉ የዛፍ ፍሬም የሚያፈራውን ዘር ያለውን ዛፍ ሁሉ ሰጠኋቸው ይላል። በነገራችን ላይ ለዚህ ነው እንግዲህ ቬጅተሪያን መሆን ጥቁሙ መጀመሪያ የተሰጠን የምግብ ትዕዛዝ ፍራፍሬዎችን፣ ቅጠላቅጠሎችን እንድንበላ ስለሆነ በዚሁ ይህንን ሳላፍ ማለፍ ስለማልችል ነው። ግን ወደ ሁለተኛው ምዕራፍ ቁጥር 7 ላይ ደግሞ ስንሄድ ምን ይላል? እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የህይወት እስትንፋስ እፍ አለበት፣ ሰውም ሕያው ያለው ነፍስ ሆነ ይላል። እና በእነዚህ በሁለቱ ጥቅሶች መካከል ያለው ግንኙነት ምንድን ነው? ሌላው ደግሞ በአንዳንድ ጊዜ እሰማለሁኝ፣ በዚህ ላይ ትንሽ ግልጽ ያልሆነ ነገር አለ። እግዚአብሔር በመልካችን እንደ ምሳሌያችን እንፍጠር ሲል ምን ማለቱ ነው? በእውነት እኛ የእኛ የሰውነት አካል የእግዚአብሔር የሰውነት አካል ነው? እንደዛ ማለቱ ነው? እሱ ልክ እንደሚመስል እኛም ፈጠረን ወይስ ሌላ ትርጉም አለው? በመልካችን በምሳሌያችን እንፍጠር ሲል ምን ማለት ነው? የዚህስ እውነት ማወቃችን ለእኛ ጥቅሙ ምንድን ነው? የዚህን እውነት ማወቃችን ለእኛ ምንድን ነው ጥቅሙ የሚለውን እነዚህን ሀሳቦች እስቲ ከአስተዋልከው ብታካፍለን። እሺ፣ እግዚአብሔር ይስጥልኝ። እንግዲህ እንዳልከው በምዕራፍ አንድ አጠቃላይ የሆነ አቀራረብ ሆኗል። ቅድም ጋሻ ማሪ ያልኩትን እንደገና ብታስታውሱልኝ ደስ ይለኛል። የመጀመሪያው ጠቅላላ አነጋገር ሲሆን የሁለተኛው ዝርዝር ነው ቢባል እንዲያው መጥፎ አነጋገር አይመስለኝም። ምክንያቱም አሁን እንዳነበብከው በቁጥር 26 እና 29 ላይ ምንም ጥያቄ የለውም ሁለቱም እንደነበሩ ሁለቱም ሰው እና ስለዚህ በዚያ መልክ ካየ ነው ለእኛ የሚጠቅመን በእውነት ከምዕራፍ አንድም ከምዕራፍ ሁለትም ለሰው የሚጠቅመው ያፈጣጠራችን ጉዳይ ነው በአይነኝ። አንደኛ በምሳሌያችን ያለው እንደምናውቀው ሁላችንም አብ ወልድ መንፈስ ቅዱስ ነው የምንለው አይደለም። እግዚአብሔር አብ አንድ ነገር አይደለም። ክርስቶስ ፈጣሪ እንደነበረ እናውቃለን፣ መጽሐፍ ስለሚነግረን ቅድም መግቢያው ላይ ከብዙ ሺህ ዓመት በኋላ ዮሐንስ እንደነገረን የተፈጠረው ሁሉ በሱ ተፈጠረ ብሏል። ዮሐንስ ወንጌል ምዕራፍ አንድ ከቁጥር 1-4 ዶ ማንበብ ይቻላል። እና በምሳሌያችን የሚለው ብቻ አንድ እግዚአብሔር አንድ ሳይሆን አብ ወልድ መንፈስ ቅዱስ የሚባል ብለን ስለምናምን እንደዚያ ነው ያ። እና በምሳሌያችን ውሃውን በምሳሌያችን አላለም፣ ጅቡን በምሳሌያችን አላለም፣ አንበሳውን በምሳሌያችን አላለም። እኛን ብቻ ነው በምሳሌያችን ያለ። አንዱ ትልቅ ነገር አሁን ወደ እሱ እንኳን እንድገባ የምትፈልጉኝ አይመስለኝም። የዲኤንኤ አሰራር አንዳችን ጠይም፣ አንዳችን ጥቁር፣ አንዳችን ነጭ፣ አንዳችን ይህ መሆኑ ሌላ ጉዳይ ነው። እሱም በሌላ ቀን ልንገባበት እንችላለን። ሳይንስና የምናየው አሁን የተፈጥሮ ናት የሚል ለመወያየት ይቻላል። ግን ሁላችንም የምንካፈለው ነገር አለ። ውጫችን ነው እንጂ የሚለያየው ውስጣችን የሁላችንም አንድ ነው። የሁላችንም አንድ ነው። ሁላችንም የሚያስፈልገንን እኔ የሚያስፈልገኝን ሌላው የዓለም ሕዝብ በሙሉ ያስፈልገዋል። ውሃ፣ ምግብ፣ ይህን የመሰለ በምሳሌያችን በሱ ምሳሌ የተፈጠረ። ሁለተኛው ትልቁ ትምህርት መወሰድ ያለበት ሌላውን ሁሉ በቃሉ ብሎ ሳለ ይሄኛውን ታች አለው፣ ይነካዋል፣ ይዳስሰዋል። ይሄ ለእኔ
تلك تمرتنا ولاني اغزابير قدم بسرعه طوار غوندا قربو هي هايلنيا املاك يراق سايون يقرب بوقاتو بمعنناتو بطبايو فصوم يونه يراق يهون انجي بسراو كنيا غارا يكون مهونون انا غنينيونت غنينيونت يتفطرو كريستوس متو سيموت لنا አይደለም ازيا فيتم غنينيونت نبار لا ሁለተኛው ፖይንት መጎሰድ ያለበት ይሄ ነው ሶስተኛው ከዚህ የበለጠ እንደውም ከዚህ የበለጠ ሶስተኛው እፍ አለበት እሱነቱን ለኛ ካፈለ ህይወት ሰጠ ይሄ ህይወት ምንድነው ሲባል ሁለት መልክ እንዳለው ነው መጽሐፍ ቅዱስም ያስረዳል አንደኛ ፊዚካል ነው ቆሳቁሳው የሆነ የሰው አካል ያለው ነው ሁለተኛው መንፈሳዊ ነው መንፈስ ነው በዚህ መሬት ካሉት ፍጥረቶች ሁሉ ብዙ ጥናት የተካሄዳል የግብረ ገብ ሞራል ኤቲክስ የሂደት የሥራ ያላቸው ሰዎች ብቻ ናቸው የሚገርመው እግዚአብሔር ሁላችንን እንደፈጠረን የሚያሳየው ለኔ አንዱ ምልክት ይሄ ነው ጃፓንም ብትሄድ ደቡብ አፍሪካም ብትሄድ ቻይናም ብትሄድ እኔ እግዚአብሔር ብሎልኝ ከነዚህ ቦታዎች ሁሉ ይጃለሁ የጋራ የሆነ ነገር አለ የጋራ የሆነ ነገር አለ እምነት እኮ የሌላቸው ሰዎች ናቸው ግን ሌላውን ሰው መጉዳት ጥሩ ነው አይሉ ዝም ብለ ሄደ ግደል ምሌለ የታመመ ብቻ ነው እንደዚህ አለ እና ይሄንን አይነት መንፈሳዊ ግብረገብነትን መንፈሳዊ አስተዋይነትን የተሰጠው ሰው ብቻ ነው ግን ከዚህ ላይ ሌላ አንድ ትልቅ ትምህርት ልንወስደው የሚገባ ነገር አለ ምክንያቱም በዘመኑ ያለው ግራ መጋባት ስለ ሰንበት ብቻ አይደለም ሰው ሲሞት አሁን ከእግዚአብሔር ሄደ ይባላል he is god he is ከፈጣሪው ጋር ሆነ ይላሉ ያ ትምህርት የሚያሳየን ነገር ሰው ማለት ሁለቱን የያዘ ነው ስጋንም መንፈስንም የያዘ ነው living soul የሚለው ሰው የሚለው ሁለቱን የያዘ ነው አንዱን ብቻ አይደለም መንፈስ ብቻ ሆኖ እዚህ አግሪም የተቀመጠ አይደለም ነፍስ የምትባለው ነገር ወይም ደግሞ ስጋ ሆኖ ከዚህ አግሪም የተቀመጠ አይደለም የሁለቱ መገናኘት ነው ሰውን ሰው የሚያደርገው እና ሰው ሲሞት አፈርነህና ወደ አፈር ትመለሳለህ ሆሊስቲክ የሆነውን ነገር አንድ የሆነውን ነገር መከፋፈሉ መጽሐፍ ቅዱስ አይደግፈው ቢደግፈው ኑሮ እኔ እቀበላለሁ እንዴ እንዴው የኔ ቤተክርስቲያን እንኳን ባታስተምር የሚያሳየኝ ሰው ቢኖር እቀበላለሁ ግን መጽሐፍ ቅዱስ የሚያሳየው ሰው ማለት የእግዚአብሔርን መንፈሳዊና የእግዚአብሔርን ስጋዊ በዚህ መሬት መላእክት ሲገለጡ አብርሃም እንግዳዎች ሲቀበል የነበሩት እናስተውስ እንገባበታለን በዚህ በምንማርበት ጊዜ እንሰ እና በሰባዊ መልክ ነው የመጡ ክርስቶስ ሲነጠቅ ነፍሴ ሄዳለች ስጋዬ በዚህ ግናት አይደለም ያለው ወደ ላይ ተነጠቀ ነው ያሉ ይያዩት እና ይሄ የተከፋፈለ ሳይሆን አንድ የሆነ እግዚአብሔር ግሩም አርጎ የፈጠረው ፍጥረት ነው እና ከዚያ በኋላ እርግጥ እንዳልኩት ዝርዝሩ የሰው አፈጣጠር ሕዋን ከአዳም ጎን ወስዶ ፈጠራት የሚለው አለ ይሄንን የለም ማለት አይደለም ግን በምዕራፍ 1 በቁጥር 26 ከ29 ተጠቃሏል ዝርዝሩ በምዕራፍ 2 ነው በምዕራፍ 2
ሶስት ጥሩ ጥሩ ዝርዝሮች አሉ። አንደኛው እግዚአብሔር አረፈ የሚለው ወንድም የቀደም ጥሩ አርጎ አስቀምጦታል። እነሱም እንዲያርፉ የነሱ ኃላፊነት እንመጣበታለን አሁን በአሙሱ ትምህርት እና የነሱ ኃላፊነት ምን እንደሆነ ትልቅ ዝርዝር አለው። ግን እግዚአብሔር ሰውን እንደዚህ አርጎ በአምሳሉ ስትንፋስ ሰጥቶ መንፈሳዊና ስጋዊ እንዲሆን አርጎ ያስቀመጠው ፍጥረት ነው። እሺ፣ በጣም አመሰግናለሁ ጋሽ ብራኑ። ሰዓታችን አልቆብናል፣ ግን ለመጨረሻው ጥያቄ አጭር ሰዓት ልስጣችሁ ነው። እንደው ዋና አስፈላጊ ነጥብ ነው የምትሉትን ከእናንተ ብሰማ ደስ ይለኛል። መጀመሪያ ብስል አንተ ልስጥህና እግዚአብሔር ለሰው ልጅ የሰጣቸው ስጦታዎች ሶስት ነገሮች አለ ይላል ትምህርታችን። ምን ምንድን ናቸው? ለዛስ ኃላፊነታችን ምንድን ነው የሚለውን አጠር አድርገህ ብትነግረን። ይቅርታ ሰዓት ስላጠረብኝ ነው ቶሎ ጨርሰ አጠር ለማድረግ እሞክራለሁ። እንግዲህ ብዙ ነገር ሰጥቶናል። አረ ግን ውይይታችን ሶስት አድርጎ አስቀምጧቸዋል። የሚያኖርን ምግብ ሰጥቶናል። ሁሉን ምግብ ሰጥቶናል። በዘፍጥረት ምዕራፍ 1 ቁጥር 29 ላይ ያለው ሀሳብ ማለት ነው። ዘፍጥረት ምዕራፍ 2 15 ላይ ደግሞ ያንን ገነት ለሰው ልጅ አስፈላጊ የሆኑ ነገሮችን ሪሶርሱን ግብአቱን የሚያገኝበትን ገነት ሰጥቶታል። ሶስተኛ ደግሞ ትዳር ሰጥቶታል። ያው እነዚህ ናቸው ሶስት ስጦታዎች። ሁለት ሀሳቦችን መናገር ፈልጋለሁ። አንደኛው የኢትዮጵያ ትምህርት ቤት ወረቀት ስትቀበል ዲግሪ ወይ ሌላ ነገር እንዲህ የሚል ነገር አለ። ከሙሉ ጥቅሙና ግዴታው ጋር ይላል። ጥቅሙ ብቻ አይደለም አይደለ? ምን አለው? ግዴታም አለው። የፈጣሪ ስጦታም እንደዛ ይመስለኛል አይደለ? የትንሽ ልጅ አባት ነኝ አሁን እና ፕሪቪሌጁ ብቻ አይደለም ያለው አይደል? ምንም አለው፣ ሪስፖንሲቢሊቲም አለው፣ ኃላፊነትም አለው። የእግዚአብሔር ስጦታ እንደዚህ ነው አይደል? ሁል ጊዜም ስጦታ አለ፣ ግን ኃላፊነቶች አሉ። ብዙ ጊዜ ግን እንደ ሰው ልጅ ምን እናደርጋለን? እንዘነጋለን አይደል? ያንን ነገር ምኑን ብቻ ላይ እናት ማተኮር እንፈልጋለን፣ ደስታው ላይ ወይም ደግሞ ኢንተርቴን የሚያደርገን ነገር ላይ። ግን ኃላፊነት አለው ያ ደስታ ቀጣይ እንዲሆን። ኃላፊነቱ ያ እኮ ነው፣ ሌላ ነገር አይደለም። እንዲያው ተሸክመን እንድንጎብጥ ሳይሆን የተሰጠን ነገር ምን እንዲሆን ዘላቂ እንዲሆን፣ ለዛ ነገር ምን ያስፈልገናል? እኛ የምናበረክተው አስተዋጽኦ ያስፈልጋል። ይህንን ማለት እፈልጋለሁ። እና ምናልባት ሌላም በኋላ ስንወያይ ደግሞ አንድ ዛሬ ሳይሆን ሌላ ጊዜም ስንወያይ እዛ ምግቡን ሲሰጥ የህይወት ዛፍ አስቀምጧል አይደለ? እና ደግሞ ክፉና ደግም የምታሳየውን ዛፍ አስቀምጧል። ስለ እሷ ትንሽ መናገር ፈልጋለሁ። ዘዳግም ምዕራፍ 29:29 ላይ የተገለጠው ለእኛ እና ለልጆቻችን ይህንን ህግ ቃል ምን እንድናደርግ፣ እንድንጠቀምበት፣ እንድንጠብቀው ይላል አይደል? ያልተገለጠ ሁሉ ለእግዚአብሔር ነው ይላል። ይህን ማሰብ አለብን ብዬ አስባለሁ። በአንደኛ ቆሮንቶስ ምዕራፍ 4 ላይ ቁጥር 6 ያለውንም ሀሳብ ማየት እፈልጋለሁ። እንግዲህ ወንድሞች ሆይ ለእናንተ ጥቅም ብዬ በዚህ ጉዳይ እኔና ራሴን አጵሎስን ምሳሌ አድርጌ አቅርቤላችኋለሁ። ይህም ያደረግኩት ከተጻፈው አትለፉ የሚለውን ከኛ እንድትማሩ ነው። ለምን ተቀመጠች? ብዙ ጥያቄዎች አሉ አይደል? አንዳንድ ጊዜ እና ቅድም ጋሽ ብርሃኑ ያለው ነገር አለ አይደል? ከመጽሐፍ ቅዱስ ውጭ የሆነ ነገር ማቅረብ የለብንም ማለት መጽሐፍ ቅዱስ ላይ ካልተጻፈ የሚመልስልን ነገር ከሌለ ካላወቅነው አላወቅነው ነው አይደል ብዬ አስባለሁ። ለምንድን ነው ያቺ የህይወት ዛፍ እዛ የተቀመጠችው? ክፉና ደጉን የምታደርገው ዛፍ እኔ በእኔ መረዳት እስከ ዛሬ ወይ እናንተ ልትረዱ ትችላላችሁ፣ ለዚህ ምክንያት ነው የተቀመጠው የሚል ግልጽ የሆነ ነገር የለም። ሀሳብ ሊኖር ይችላል። ስለዚህ ሁሌም ያንን ነገር ስናስብ ኢንተርቴን የምናደርግ ከሆነ ወደፊትም እነዚህ ነገሮች ብናስብ ካልተጻፈው ባናልፍ ጥሩ ነው ብዬ አምናለሁ። ጌታ ይባርካችሁ። እሺ፣ በጣም አመሰግናለሁ። አሽብራኖ የመጨረሻ ሀሳብ? እንዳልከው ሶስት ትእዛዞች ተሰጥተዋል። ሶስት ስጦታዎች ትእዛዛትም ናቸው፣ ዲዩቲ ናቸው፣ ትእዛዛት ናቸው።
እና ስለ ዲግሪ ሲሰጥ ያለው ብስራት በአለም በሙሉ እንደዚያው ነው በየሀገሩ እንደዚያው ነው መብትም ኃላፊነትም ነው አብሮ የሚሰጠው እና እኔ በእውነት ያሰጣጡ ነገር በጣም ነው ደስ ያለኝ አሰጣጡ ስነ ስርዓቱ መጀመሪያ ይሄንን የፈጠርኩትን ላንተ ያደረኩትን ተጠንቀቅለት ነው ተባለ የመጀመሪያው ትዛዝ ነው ሁለተኛው የሚሰራ ሰው መብላት ይገባዋል ብላ ጣጣ የሚል ነው ምግብ ነው የተሰጠው ሶስተኛው ትልቁ ስጦታ የተሰጠው ይቺ እህትህ ካንተ ጎን የወጣችው ያንተና የሚለው ነው ሶስቱን እንደዚህ አርጎ እግዚአብሔር ሲሰጥ ግን እንዳልኩት አላፊነትን ጨምሮ ነው እና ዛሬ እኔ መቼም እንተማርና ብትለኝ መጀመሪያ እግዚአብሔር የከበረ አምላክ እንደሆነ በጣም ልናውቀው ከምናንችለው በላይ እንኳንና አሁን ኤለን ጂ ዋይት እንደምትናገረው በእግዚአብሔር መንግስት እንኳን ላይገባን የሚችል ነገር አለ ትላለች እና ገደብ የሌለው በእውነት ያዛፍ ከዚያ ባይቀመጥ ነው ገደብ የለሽ ነበር የሚሆን ገደብ መኖሩ ነው እንደምመስለኝ ስለ ስራት ያለው አምላክ ስለሆነ ያንን ነገር ማስቀመጡ ዛፉ ትዛዙ በጣም ቆንጆ ነው እና መጀመሪያ እግዚአብሔር ኃያል መሆኑን ከዚያ በኋላ እሱ የሰራቸው ፍጹም የሚያምሩት ግን የተፈጠሩት ብቻ ሳይሆን ጊዜውም የሚያምር ሰንበት እረፍት እኮ ነው ወደ ጌታ የሚያመጣን ነው ሶስቱንም ነገር ቆንጆ አድርጎ ነው ያደረገው እግዚአብሔር ከዚያ በኋላ በምሳሌው ሰውን ከፈጠረ በኋላ ለዚያ ለተፈጠረው ስጦታ ሰጠው gifts ስጦታ እንዲሁ ተፈጥራልና ልፍ አይደለም ይሄውል ስጦታ ነው ተባለ እና የዛሬው ትምህርት እንደዚህ ነው ብዬ እኔ ገባኝ የሱ ትልቅነት የፈጠረው ሁሉ ቆንጆ መሆኑ መልካም መሆኑ ለኛም ኃላፊነቱ መብቱ የተሰጠነ መሆናችን ነው ብያስባለሁ በጣም አመሰግናለሁ በእውነቱ ይሄንን የሁለተኛውን ሩብ ትምህርት ስንጀምር ስለፍጥረት በጣም በጣም ጥሩ የሆነ የመግቢያ ውይይት ነው ያደረጋችሁት እናንተም ተዘጋጅታችሁ መጣችሁ የተመራችሁትን ስላካፈላችሁን እጅግ አድርጌ አመሰግናችኋለሁ የተከበራችሁ ተመልካቾቻችን ተስፋ አለኝ በነበረን ውይይት ብዙ ትምህርቶች እንደተመራችሁ ግን እኛ የነካካነው ዋና ዋና ይላይላይ ነውና በተጨማሪ ራሳችሁ ቤታችሁ ሄዳችሁ ይሄንን መጽሐፍ ዘፍጥረት አንድና ሁለትን በግላችሁ አንብባችሁ እግዚአብሔር ማን እንደሆነ አጀማመራችን የት እንደሆነ የሚነግረን መርምራችሁ እንድታቁ እንድትማሩ እንጋብዛችኋለን የሚቀጥለው ሳምንት ስለ ውድቀቱ ነው የምንነጋገረው እንግዲህ በሚቀጥለው ሳምንት እስክንገናኝ ድረስ የእግዚአብሔር ጸጋና ሰላም ከናንተ ጋር ይሁን ይህንን ውይይት እናበቃ ወንድማችን ዶክተር ብርሃኑ ባጭር ጸሎት ይዘጋልናል ጊዜውን ለሱ ሰጣለሁ እንጸልይ እግዚአብሔር አባት በዚህ ጊዜ የቀመስነውን ያወቅነውን ደስ ያለንን ያስተማርከንን ለማካፈል እድሉን ስለሰጠህን እናመሰግናለን እግዚአብሔር ሆይ የኛ አንደበት ጎልዳፋ ነው አገላለጻችን ደካማ ነው አንተ ግን አህያናና አግረህ ከድንጋይ ሆፍልቀህ ሰውን መጥቀም ሰውን መደገፍ ሰውን መገንባት የምትችል የምትወድ የምታፈቅር አምላክ ስለሆንክ ዛሬ የተወያየነበት ነገር ለልጆቻችን ለእህቶቻችን ለወንድሞቻችን ለዘመዶቻችን መልካም ትምህርት እንዲሆን መነሻ መገስገሻ እንዲሆንላቸው ፈቃዴ ይሁን ሁሉም ላንተ ክብር ይሁን ስለ ክርስቶስ ስም ብለህ አሜን አሜን